ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 2 which is the periodic classification of the element የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በባለፈው ክላሳችን እንግዲህ ፓርት 1ን ወይም ክፍል 1ን ስንመማር ነበረ። በዋናነት ስለ periodic table ስናይ ነበረ ማለት ነው። ፔሪዮድ ምንድነው? ግሩፕ ምንድነው? የሚሉ ነገሮችን ስንት ግሩፖች አሉን፣ ስንት ፔሪዮዶች አሉን፣ ከዛ በተጨማሪ early attempt for the classification of elements የሚሉ ነገሮችን ለማየት ሞክረን ነበር ማለት ነው። ዛሬ ደግሞ የምናየው periodic property in the periodic table የሚለውን ይሆናል ማለት ነው። በባለፈው ክላሳችን እንግዲህ እዚህ ቶፒክ ላይ የተወሰነ ትንሽዬ ነገር አይተን ነበረ። ሰዓታችን ስላለቀ ነው ማለት ነው አቋርጬ ነበረ። ስለዚህ በባለፈው ኒውክሊየር ቻርጅ ኢፌክቲቭ ኒውክሊየር ቻርጅ ምን እንደሆነ አይተናል። ነገር ግን እዚህ ጋር the following property of the element varies in regular periodic manner የሚሉ ነገሮች ላይ እንደምንጀምር ነግሬያችሁ ነበር ማለት ነው። ስለዚህ ከዚህ ጀምረን እስከ መጨረሻው ድረስ በዛሬው ክላስ እንመማራለን ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ሌሎች ጠቃሚ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። እስከ መጨረሻ ድረስ አብራችሁን ቆዩ። መልካም ቆይታ። የመጀመሪያው እንግዲህ በፔሪዮዲክ ማነር ወይም አክሮስ ኤ ፔሪዮድ ስንጓዝ ኒውክሊየር ቻርጅ ምን ሊሆን ይችላል፣ አቶሚክ ሳይዝ ወይም አቶሚክ ራዲየስ ምን ሊሆን ይችላል፣ አዮናይዜሽን ኤነርጂ እንዲሁም ሌሎች አሉ። ምን ሊፈጠር ይችላል የሚለውን ነገር እናያለን ማለት ነው። ኦኬ የመጀመሪያው እንግዲህ ኒውክሊየር ቻርጅ ነው። ኒውክሊየር ቻርጅ እንግዲህ ላይ እንዳየነው ነምበር ኦፍ ፕሮቶን ማለት ነው። ነምበር ኦፍ ፕሮቶን ኢን the atom of an element እንደማለት ነው። On moving down a given group of the periodic table, nuclear charge progressively increase, but effective nuclear charge remains nearly constant ይለናል። እንግዲህ nuclear charge down a group ስንጓዝ ምን ይሆናል? ኢንክሪዝ ያደርጋል። ያ ማለት ነምበር ኦፍ ፕሮቶን ነው ብያችኋለሁ። ምክንያቱም እዚህ ላይ ኒውክሊየር ቻርጅ ምንድነው ብለናል? ኒውክሊየር ቻርጅ ማለት the total positive charge in the nucleus of an atom. total positive charge ማለት ደግሞ ባጭሩ ምንድነው? it's number of proton ነው ማለት ነው። ስለዚህ ዳውን ግሩፕ ስንሄድ ምንድነው ማለት ነው? ኢንክሪዝ ያደርጋል እንላለን ማለት ነው። አቶሚክ ሳይዝ ወይም አቶሚክ ራዲየስን ደግሞ ስናይ it's difficult to measure the size of an atom directly. እንግዲህ የአንድን አተም ሳይዝ ቀጥታም ሜዠር ማድረግ በጣም ከባድ ነው። The electron cloud involving the nucleus does not have a clear boundary because its electron do not have a fixed distance from the nucleus ይለናል። እንግዲህ ከኒውክለሱ እስከ ኤሌክትሮኗ ድረስ ያለው ዲስታንስ ፊክስድ አይደለም። ስለዚህ ሜዠር ለማድረግ it's difficult. Therefore, atoms do not have a definite outer boundary. Atoms do not have a definite outer boundary. The size of an atom is defined in terms of its atomic radius. For metals, atomic radius is defined as 1/2 of the distance between the nucleus of two adjacent atoms. እንግዲህ እንዴት ነው ራዲየስን በቀላሉ ሜዠር የምናደርገው? ሁለት አተሞችን እናጠጋጋለን ወይም ልክ ታች ስዕል ላይ የምናየው ምን እናደርጋለን? The half of the distance between the nucleus of two adjacent atom. ሁለት አተሞች አሉን። በኒውክለሱ እና በኒውክለሱ መካከል ያለውን ዲስታንስ ሜዠር በማድረግ የዛን half በመውሰድ ነው ማለት ነው ማወቅ የምንችለው። ለምሳሌ ተመልከቱ እዚህ ጋር እንደምታዩት እዚህ ላይ ክሎሪን አተም ነው ያለው። ሁለት ክሎሪን አተሞች አሉን ወይም ክሎሪን ሞለኪውል እንለዋለን Cl2 ማለት ነው። ክሎሪን ሞለኪውል ላይ እንደምታዩት አቶሚክ ራዲየስ 99 ፒኮሜትር አለን ከዚህ እስከዚህ ድረስ። እዚህ ጋር ደግሞ 198 ፒኮሜትር ይለናል። አሁን ሁለት አጀሰንት አተሞች አሉ እዚህ ስዕሉ ላይ እንደምታዩት። ሁለት አጀሰንት ማለት የተቀራረቡ የተገናኙ አተሞች ማለት ነው። ከዛ በሁለቱ ኒውክለስ መካከል ያለው ዲስታንስ ከዚህ ኒውክለስ እስከዚህ ኒውክለስ ድረስ ያለው ዲስታንስ ስንት ነው? 198። ስለዚህ ይህን 198ን በሁለት ስናካፍለው የአንዱን አተም ራዲየስ ማወቅ እንችላለን ማለት ነው። ኦኬ ስለዚህ 198 ለሁለት አካፍሉት 99 ፒኮሜትር ማግኘት ይቻላል። So, in moving downward the group, atomic radius of the element mainly depends on the number of shell.
ስለዚህ ነምበር ኦፍ ሼሉ ኢንክሪዝ እያደረገ ከመጣ ምኑ ይጨምራል? ራዲየሱ እየጨመረ ይመጣል እንላለን ማለት ነው በቀላሉ። ሌላኛው ደግሞ ionization energy ነው። ionization energy is the minimum energy required to remove the outermost shell electron from the isolated gaseous atom or ion። እንግዲህ outermost electron ወይም ቫላንስ ኤሌክትሮን ትባላለች። ለኬሚካል ሪአክሽን ሬዲ የሆነች ወይም በኬሚካል ሪአክሽን ጊዜ ፓርቲሲፔት የምታደርግ ኤሌክትሮን ናት። ያችን ኤሌክትሮን ለማስወገድ የሚያስፈልገው ኢነርጂ which is called ionization energy እንለዋለን። ionization energy. So, ionization energy is represented by the following equation where M denoted any metal. M እንግዲህ ማንኛውንም ሜታል ሪፕሬዘንት ሊያደርግ ይችላል። ስለዚህ ሜታል ፕላስ ኢነርጂ which give us metal plus ion plus electron። ስለዚህ እችን ኤሌክትሮን ምን አደረገ? ሉዝ አደረገ ማለት ነው። ስለዚህ እችን ኤሌክትሮን ሪሙቭ አደረገ ማለት ነው። እችን ኤሌክትሮን ሪሙቭ ለማድረግ የሚያስፈልገው ኢነርጂ እዚህ ላይ የተጠቀምኩት ኢነርጂ ማለት ነው which is said to be ionization energy እንለዋለን ማለት ነው። So, the electron in an atom can be successfully removed one after the other. Thus, the first ionization energy is the energy needed to remove the first valence electron, and the second ionization energy is the energy needed to remove the second valence electron, and so on. ስለዚህ a series of energy ነው የሚያስፈልግ ወይም successively ነው ኤሌክትሮን ሙቭ የሚደረጉት ወይም ሪሙቭ የሚደረጉት ማለት ነው። የመጀመሪያውን ኤሌክትሮን ሪሙቭ ለማድረግ ፈርስት አዮናይዜሽን ኤነርጂ እንጠቀማለን። ሁለተኛውን ኤሌክትሮን ለማስወገድ ደግሞ ወይም ባላንስ ኤሌክትሮን ለማስወገድ ሰከንድ አዮናይዜሽን ኤነርጂ እንጠቀማለን ማለት ነው። ኦኬ ስለዚህ በዛው መረዳት ያስፈልጋል ማለት ነው። ለምሳሌ እዚህ ሜታል in gaseous form ሊሆን ይችላል። እንግዲህ እዚህ ላይ any metal ነው የሚለን እንግዲህ so ionization energy the minimum amount of energy to remove the outermost shell electron from isolated gaseous ወይም ion ነው የሚለን ከጋዝ ወይም ከአዮን ለማስወገድ ነው። ስለዚህ እዚህ ጋዝ ፎርም ነው ፕላስ ኢነርጂ አለን m ፕላስ ኤሌክትሮን። ስለዚህ የፈርስት አዮናይዜሽን ኤነርጂ የመጀመሪያውን ኤሌክትሮን ለማስወገድ ማለት ነው። ሁለተኛውን ኤሌክትሮን ለማስወገድ ደግሞ አሁንም m ፕላስ አለኝ እዚቹ ጋር ይችኑ ማለት ነው። እዚች ጋር ፕላስ ኢነርጂ ሳረግ m2 ፕላስ ይሆናል። ስለዚህ ሰከንድ አዮናይዜሽን ኤነርጂ ሰርድ ፎርዝ እያለ ይቀጥላል እንደ ነምበር ኦፍ ኤሌክትሮኑ ወይም ቫላንስ ኤሌክትሮኑ ይወሰናል ማለት ነው። So here for a given element the second ionization energy is higher than the first one። እንግዲህ ከመጀመሪያው አዮናይዜሽን ኤነርጂ ይልቅ የሁለተኛው አዮናይዜሽን ኤነርጂ ከፍተኛ እንደሆነ ይነግረናል። አዮናይዜሽን ኤነርጂ is always positive value and therefore it is an endothermic process. endothermic እና exothermic የሚባሉ ሁለት ፕሮሰሶች አሉ። ኤነርጂ አብዞርብ የሚያደርግና ኤነርጂ ሪሊዝ የሚያደርግ። ኤግዞ ከሆነ ኤነርጂ ሪሊዝ ያደርጋል፣ ኢንዶ ከሆነ ደግሞ ኤነርጂ ይጠቀማል ማለት ነው። ስለዚህ እዚህ ጋር ኤንዶተርሚክ ፕሮሰስ ነው ማለት ኤነርጂ ይጠቀማል ማለት ነው። እንደምታዩት ፕላስ ኤነርጂ ይላል። so this energy is said to be ionization energy እንለዋለን። ስለዚህ because energy is required to remove the electron from the atom and ionization energy is measured in electrovolt ወይም EV or kilojoule per mole በዚህ ሜዥር እናደርገዋለን ionization energy ማለት ነው። Ionization energy is a measure of the tendency of an atom to lose an electron. አንድን ኤሌክትሮን ሉዝ ለማድረግ ወይም ለማጣት ወይም ሲምፕሊ ለማስወገድ የሚያስፈልግ ኢነርጂ ነው። Metals easily lose electrons and thus have a low ionization energy. And non-metals have ionization energy, high ionization energy because they do not easily lose electron. እንግዲህ ነን ሜታሎች በቀላሉ ኤሌክትሮን ሉዝ አያደርጉም፣ ራዘር ሌላ ነው ጌን የሚያደርጉ። ስለዚህ አውተር ሞስት ኤሌክትሮናቸውን ወይ ቫለንስ ኤሌክትሮናቸውን ሉዝ ለማድረግ ከፍተኛ የሆነ ኢነርጂ ይጠቀማሉ። ነገር ግን ሜታሎች በቀላሉ መስጠት ይችላሉ፣ ይሰጡና ስቴብል ሆነው ይቀመጣሉ ማለት ነው። ስለዚህ አዮናይዜሽን ኤነርጂን በዛው ተረዱት። so አዮናይዜሽን ኤነርጂ አፌክት የሚሆንባቸው ፋክተሮች አሉን። ኦልሞስት ወደ ስንት የሚደርሱ ናቸው? ወደ 5 የሚደርሱ ፋክተሮች አሉን። የመጀመሪያው ፋክተር አቶሚክ ሳይዝ ነው። አቶሚክ ሳይዝ as atomic size increase the valence electron are lesser tightly held by the nucleus. thus less energy is required to remove the electron. look አሁን እንግዲህ አቶሚክ ሳይዝ ስንል ወይ ባጭሩ አቶሚክ ራዲየስ ማለት ነው።
ራዲየሱ በጨመረ ቁጥር ከኒኩለሱ እየራቀ ነው የሚሄደው። ያ ማለት በፖዚቲቭ ቻርጅ እና በኤሌክትሮን መካከል ያለው የመሳሳብ ኃይል እየቀነሰ ነው። እየቀነሰ ነው ማለት በቀላሉ ኤሌክትሮኗን ሉዝ የማድረግ ወይም የመስጠት ቴንዳንሲ ያለው ማለት ነው። ሃይ ኢነርጂ ያስፈልገውም ማለት ነው። ለምሳሌ እዚህ ላይ ኢነርጂ ኒድ ቱ ሪሙቭ ኤሌክትሮን ፍሮም ሲዚየም አተም ኢዝ ላወር ዛን ሊቲየም አዮን። እንግዲህ የሲዚየም እና ሊቲየም በአንድ ግሩፕ ውስጥ ነው የሚገኙ። ሲዚየም ግን ራዲየሱ ከፍተኛ ነው፣ የሊቲየም ትንሽ ነው። ግን ሊቲየም ላይ ያለችውን ኤሌክትሮን ከማስወገድ ይልቅ ሲዚየም ላይ ያለችውን ኤሌክትሮን ማስወገድ ይቀላል ይለናል። ኦኬ፣ ስለዚህ አቶሚክ ሳይዙ በጨመረ ቁጥር የምንጠቀመው ኢነርጂ ትንሽ ነው ማለት ነው። ሌላው ደግሞ ኤፌክቲቭ ኒውክሊየር ቻርጅ። ኤፌክቲቭ ኒውክሊየር ቻርጅ the smaller the effective nuclear charge of an atom, the lower is the energy needed to remove an electron from the atom. ስለዚህ ኤፌክቲቭ ኒውክሊየር ቻርጅ ምንድነው ብለናል? በቫላንስ ኤሌክትሮን እና በኒውክለሱ መካከል ያለው መሳሳብ ነው። ስለዚህ እሱ ባነሰ ቁጥር ወይም የመሳሳብ ኃይሉ ባነሰ ቁጥር ለስ ኢነርጂ ነው የምንጠቀመው ይለናል። ስለዚህ ኢዚ ኮንሰፕት ነው ባጭሩ። ሌላው ታይፕ ኦፍ ኤሌክትሮን ነው። the closer an electron is to the nucleus, the more difficult to remove the electron. In a given energy level, s electrons are closer to the nucleus than p electron. Similarly, p electrons are closer than d electron, and d electron are closer than f electron. ስለዚህ ionization energy decrease in order of s greater than p greater than d greater than f. ስለዚህ በኤስ ሰብ ሌቭል ወይም ኦርቢታል የሚጨርስ ከሆነ ሃየር ኢነርጂ ይፈልጋል። ዴን ፒ አለ፣ ከዛ ዲ አለ፣ ከዛ ኤፍ አለ። ስለዚህ ከዚህ መካከል ከፍተኛ የሆነ ኢነርጂ የሚፈልገው ኤስ ነው፣ ቀጥሎ ፒ ነው፣ ቀጥሎ ዲ ነው፣ ቀጥሎ ኤፍ ነው። ኦርቢታሉ የሚጨርስበት ማለት ነው። ኦኬ፣ ስለዚህ በዛው መረዳት ትችላላችሁ ማለት ነው። ወይም ወደ ኒኩለሱ በተጠጋ ቁጥር ኤሌክትሮኑ ከፍተኛ የሆነ ኢነርጂ ይጠቀማል፣ ከኒኩለሱ በራቀ ቁጥር ደግሞ ዝቅተኛ የሆነ ኢነርጂ ይጠቀማል ማለት ነው። አራተኛ ላይ ስክሪኒንግ ኢፌክት ባይ ዘ ኢነር ኤሌክትሮን ወይም ምንድነው የሚባለው የሼድ የሚባለው ማለት ነው። ስክሪኒንግ ኢፌክት ማለት በኤሌክትሮኑ እና በኒውትሮኑ መካከል ያለው ልዩነት ማለት ነው። as described earlier, inertial electron shield the valence electron from the nuclear charge. The more inner electrons are there, the higher the screening effect, and therefore the easier to remove the valence electron. So screening decrease ionization energy. ስለዚህ ስክሪኒንጉ በጨመረ ቁጥር ወይም በኒኩለሱና በኤሌክትሮና ሪሙቭ በምትደረገው ኤሌክትሮና መካከል ያሉት ሌሎች ኤሌክትሮኖች መብዛት ለስ ኢነርጂ እንድንጠቀም ያግዘናል ማለት ነው። እየበዛ ከሄደ ኢነርጂያችን እየቀነሰ፣ እያነሰ ከሄደ ደግሞ ኢነርጂያችን እየጨመረ ይመጣል ማለት ነው። ኦኬ፣ ስለዚህ ስክሪኒንግ ኢፌክት ሌላኛ ionization ኤነርጂን አፌክት የሚያደርግልን ፋክተር ነው። ፋይናሊ the electron configuration ወይም stability. It is easier to remove electrons from unstable sublevel than from stable one. እንግዲህ ስቴብል የሆነ ኤሌክትሮን ማስወገድ እጅግ በጣም ከባድ ነው። አንስቴብል የሆነን ግን በቀላሉ ማስወገድ እንችላለን። ምክንያቱም አንስቴብል ነው ማለት ለኬሚካል ሪአክሽን አክቲቭ ነው ማለት ነው። here is the half field አለ። ለምሳሌ p3 d5 f7 half field ማለት እንግዲህ p6 ነበር የሚይዘው፣ የ6 half 3 ነው። d10 ነበር የሚይዘው ሃፉ 5 ነው። f14 ነበር የሚይዘው ሃፉ 7 ነው። ስለዚህ እነዚህ half field ይባላሉ። and completely filled d10 p6 f14 sublevel are more stable. ስለዚህ it's difficult to remove the outermost electron from such an element or a compound or simply an atom. ስለዚህ ከዛ አተም ወይም ከዚህ ኤሌመንት መጨረሻ ላይ ያሉ ኤሌክትሮኖችን ማስወገድ ይከብዳል ማለት ነው። For example, more energy is required to remove a p3 electron than a p4 electron. እንግዲህ p3 ላይ የሚጨርስ ቢሆን ኮንፊግሬሽኑ እና ሌላ ደግሞ p4 የሚጨርስ ሌላ ኮንፊግሬሽን ቢኖር ከፍተኛ ኢነርጂ የሚጠይቀው p3 ላይ ያለውን ማስወገድ ነው። As a result of it, the first ionization energy of nitrogen is higher than that of oxygen ይላል። ስለዚህ ሃይድሮጅን እና ኦክሲጅን ለምሳሌ ያክል ብናወዳድር የናይትሮጅን ከፍተኛ ኢነርጂ ይፈልጋል እያለን ነው። ምክንያቱም ኤሌክትሮን ኮንፊግሬሽኑን ሰርተን ነው ቼክ የምናደርገው።
ኦኬ ሃፍ ፊልድ ፉል ፊልድ ወይም ደግሞ አንስቴብል መሆን አለመሆኑን ቼክ አድርገን ነው ማወቅ የምንችለው ማለት ነው። ሶ ጀነራሊ with increasing atomic number the first ionization energy decrease down the same group። ስለዚህ ዳውን ግሩፕ ስንጓዝ ዲክሪዝ እያደረገ ይመጣል ማለት ነው። ስለዚህ በዚህ ወይ ትረዳላችሁ ማለት ነው። ሌላኛው ፕሮፐርቲ ደግሞ ኤሌክትሮን አፊኒቲ ወይም ኢኤ የሚል ነገር አለ። ኤሌክትሮን አፊኒቲ so here non-metals gain electrons and therefore form a negative ion። non-metals እንግዲህ ኤሌክትሮንን ጌን ያደርጉና ምን ያደርጋሉ? ኔጌቲቭ አዮን ፎርም ያደርጋሉ። the tendency of an atom to form a negative ion is expressed in terms of electron affinity። ኦኬ ኤሌክትሮን አፊኒቲ እንለዋለን። ያ ማለት ኔጌቲቭ አዮን ፎርም የማድረግ ማለት ነው ኤሌክትሮን አፊኒቲ የምንለው። ስለዚህ እሱ ዳውን ግሩፕ across a period ምን ሊሆን ይችላል? Electron affinity is defined as the energy released in kilojoule per mole when an electron is added to an isolated gaseous atom to form a gaseous ion and is measured attraction or affinity of the atom for extra add of electron። ስለዚህ አንድ ኤሌክትሮን አድ የማድረግ most of the time ይሄ ከማን ጋር ከአዮናይዜሽን ኤነርጂ ጋር ተቃራኒ ነው የሚሆነው። አዮናይዜሽን ኤነርጂ ኤሌክትሮን ሉዝ የማድረግ ወይም የመስጠት ነው። ኤሌክትሮን አፊኒቲ ደግሞ ኤሌክትሮን የማግኘት ወይም ጌን የማድረግ ነው። most of the time ይሄ ለነን ሜታሎች ነው። የቀደሙ ደግሞ ለሜታሎች ነው። ያ ማለት አዮናይዜሽን ኤነርጂ ለሜታል ነው፣ ኤሌክትሮን አፊኒቲ ደግሞ ለነን ሜታሎች ነው ማለት ነው። ስለዚህ ነን ሜታሎች ጌን ነው የሚያደርጉት፣ ሜታሎች ደግሞ ሉዝ ነው ማድረግ የሚፈልጉት ማለት ነው። ኦኬ ሶ እንደምታዩት እንግዲህ ኤክስ ኢን ጋዝ ፕላስ ኤሌክትሮን which give us x minus ion in gaseous form ነው ፕላስ ኢነርጂ። ተመልከቱ ቅድም አዮናይዜሽን ኤነርጂ ላይ ኢነርጂን ተጠቅሟል። ያ ማለት ኤንዶተርሚክ ፕሮሰስ ነው፣ ምክንያቱም ኢነርጂ ያስፈልገዋል። በዚህ ጊዜ ደግሞ ኢነርጂ ነው አብሮ ሉዝ ማን ነው ሪሊዝ የሚያደርገው። ስለዚህ ኢነርጂ ሪሊዝ አደረገ ማለት ኤግዞተርሚክ ነው ማለት ነው ሪአክሽኑ። so here since ምን ይለናል? since energy is liberated or simply released during the process electron affinity is expressed as a negative value አለው። for example when an electron is added to a fluorine F atom 328 energy a kilojoule mole of energy is released to produce a fluoride ion or F minus ion ለመፍጠር ማለት ነው። ስለዚህ ኤሌክትሮን አፊኒቲው ኔጌቲቭ 328 ኪሎ ጁል ፐር ሞል ነው እንላለን። ኔጌቲቭ የተጠቀምነው ለምንድን ነው? ኤግዞተርሚክ ስለሆነ ነው። ኢንዶተርሚክ ቢሆን ኖሮ ፖዚቲቭ አድርገን መጠቀም እንችል ነበር ማለት ነው በቀላሉ። so fluorine in gaseous form plus electron which give us F minus in gaseous plus the electron affinity energy ማለት ነው እዚህ ጋር which give us 328 kilojoule per mole ያክል ኤነርጂ ሪሊዝ ይደረጋል ወይም ላይብሬት ይደረጋል እንላለን ማለት ነው በቀላሉ። እሺ ጋይስ electron affinity is a measure of the strength of an atom to attract an additional electron. The smaller in the atomic size of an element, the stronger is the tendency to form a negative ion። እንግዲህ ሳይዙ ስሞለር ከሆነ ከፍተኛ የሆነ ኢነርጂ ያስፈልጋል ማለት ነው ባጭሩ፣ ወይም ስትሮንገር ይሆናል ማለት ነው። and consequently the higher the electron affinity and generally electron affinity depends on the atomic size and effective nuclear charge of the element። ኦኬ ስለዚህ በዋናነት በዚህ አፌክት ይደረጋል ማለት ነው። ኦኬ ጋይስ አምስተኛው ላይ የምናገኘው ደግሞ ኤሌክትሮኔጋቲቪቲ ነው። ኤሌክትሮኔጋቲቪቲ እዚህ ላይ እንግዲህ ኤሌክትሮን አፊኒቲ የሚለውን ነገር ከአዮናይዜሽን ኤነርጂ ጋር ተቃራኒ አድርጋችሁ ውሰዱት። አዮናይዜሽን ኤነርጂ ለሜታሎች ነው፣ ኤሌክትሮን አፊኒቲ ደግሞ ለነን ሜታሎች ነው። በአዮናይዜሽን ኤነርጂ ጊዜ ኢንዶተርሚክ ሪአክሽን ያለ ያ ማለት ኢነርጂ ይጠቀማል። በኤሌክትሮን አፊኒቲ ጊዜ ደግሞ ኤነርጂ ሪሊዝ ያደርጋል ማለት ነው። ስለዚህ በዛው አይተረዱት። የመጨረሻው ይመስለኛል የኤሌክትሮን አፊኒቲ ደግሞ electronegativity is the ability of an atom and a molecule to attract the shared electron in the chemical bond. okay electronegativity ማለት እንግዲህ
ሞለኪውሎች በኬሚካል ሪአክሽን ወይም በኬሚካል ቦንድ ጊዜ ሸርድ ኤሌክትሮንን አትራክት የማድረግ ቴንዳንሲ ነው ወይም ኤቢሊቲ ነው ይለናል ማለት ነው። The American chemist Louis Pauling developed the most widely used scale of electronegativity value based on the bond strengths. So the Pauling scale ranges from 0.7 to 4. Fluorine is the most electronegative element. Is assigned a value 4.0. እንግዲህ ፍሎሪን ነው ከፍተኛ የሆነ ኤሌክትሮኔጋቲቪቲ አለው የሚባለው ማለት ነው። and the least electronegativity element is cesium. cesium የሚባለው ደግሞ the most metallic element የሚባለው ነው። so cesium እና ፍሎሪን ተቃራኒ ናቸው። ምክንያቱም ፍሎሪን ምንድነው the most electronegative element ነው and cesium ደግሞ the least electronegative element ወይም the most metallic element ነው ማለት ነው። The electronegativity value of all rust elements lies between this extremes. ስለዚህ በ0.7 እና በ4 መካከል ላይ ያደርጋል ይለናል። So the electronegativity of an atom is related to its ionization energy and electron affinity. ስለዚህ ionization energy በዋናነት ለሜታሎች ሲሆን ኤሌክትሮን አፊኒቲ ደግሞ ለነን ሜታሎች ይሆናል ማለት ነው። Here an atom with a high ionization energy and high electron affinity also tends to have a high electronegativity value because of its strong attraction for electrons in the chemical bond የሚሉ ኮንሰፕቶች አሉ ማለት ነው። ስለዚህ በዚሁ አይተረዳላችሁ አልቋል መስሎኝ ነበር። እዚህ ላይ ሜታሊክ ካራክተር አለን። ሜታሊክ ካራክተር ነው የመጨረሻው ማለት ነው። ሜታሊክ ካራክተር ደግሞ የኤሌክትሮኔጋቲቪቲ ተቃራኒ ነው። ኤሌክትሮኔጋቲቪቲ እንግዲህ ነን ሜታል የመሆን ቴንዳንሲ ነው። ሜታሊክ ካራክተር ደግሞ ወደ ሜታልነት የመጠጋት ማለት ነው። so metals have a tendency to lose electron from the positive ion. I mean form a positive ion. ስለዚህ ኤሌክትሮንን ሉዝ ያደርግና ወይም ይሰጥና ፖዚቲቭ አዮን ፎርም ያደርጋል። ለምሳሌ ሶዲየምን መውሰድ ይቻላል። ሶዲየም እንግዲህ +1 ነው ያለው። +1 አለችው ያቺ ማለት ቫላንስ ኤሌክትሮኑ 1 ናት። ያቺን ሉዝ ያደርግና 8 ይሆናል የመጨረሻው። ከዛ ስቴብል ሆኖ ይቀመጣል ማለት ነው ባጭሩ። So as a result metals are called electropositive element. ኔን ሜታሎች ደግሞ ኤሌክትሮኔጋቲቭ ኤሌመንት ናቸው እንላለን ማለት ነው። In moving down a group, atomic size increase progressively, and it's because it's easier for elements to lose their valence electron and form a positive ion. ኤሌክትሮናቸውን ሉዝ ያደርግና ፖዚቲቭ አዮን ፎርም የማድረግ ካራክተር ነው ወይም ቴንዳንሲ ነው ሜታሊክ ካራክተር የምንለው። therefore metallic character increase down a group. down a group ሙቭ ስናደርግ እንግዲህ ሜታሊክ ካራክተር ምን ያደርጋል እንላለን? ኢንክሪዝ ያደርጋል እንላለን ማለት ነው። In the periodic table, metals and nonmetals are separated by a star strip diagonal line, and elements near this border is called metalloid. metalloid እንግዲህ በሜታል እና በነን ሜታል መካከል የሚገኙ ኤሌመንቶች ናቸው። ሁለቱንም ባህሪ ያላቸው ማለት ነው። ወይም ሰሚ ሜታሊክ ልንለው እንችላለን ወይም ሰሚ ሜታል ልንለው እንችላለን። ባጭሩ መሃል ላይ ያለ ማለት ነው ሜታሎይድ የምንለው። ስለዚህ they are found on the left sides of the line and non-metals on its right side ይለናል። ሜታሎች በሌፍት በኩል እንዲሁም ነን ሜታሎች ደግሞ በራይት በኩል ይገኛሉ። በሁለቱ መካከል የሚገኙት ደግሞ ሜታሎይድ ይባላሉ ማለት ነው። ኦኬ በከፊል ሜታል የሆኑ ወይም በከፊል አስተላላፊ ነገር ምንላቸው ማለት ነው ሜታሎይድ ምንላቸው ማለት ነው። ሌላው ፔሪዮዲክ ፕሮፐርቲ ዊዝን ኤ ፔሪድ ነው። እስካሁን እንግዲህ ስናይ የነበረ ዳውን ኤ ግሩፕ ነበር ስናይ የነበረ። አሁን ደግሞ ዊዝን ኤ ፔሪድ ኤ ፔሪድ ማለት ሆሪዞንታሊ ወይም ወደ ሮው ስንሄድ ምን ሊፈጠር ይችላል የሚለውን ነገር ነው የምናየው። As we move from left to right across the period, the number of valence electron of the element increase. ኦኬ አሁን እንግዲህ ከሌፍት ተነስተን ወደ ራይት ሙቭ ባደረግን ቁጥር ምን ይጨምራል? ቫለንስ ኤሌክትሮን ወይም አውተር ሞስት ኤሌክትሮን እየጨመረ ይመጣል። but the number of energy level or shall remain the same in a given period, and electrons are filling the same energy level until stable noble gases configuration is achieved. So
the additional electrons from lithium ማለት እንግዲህ በኮንፊግሬሽን ሲሰራ 2 1 ማለት ነው and neon ደግሞ መጨረሻ ላይ የምናገኘው 2 8 ነው እንደምታዩት 1 እዚህ ጋር አለች እዚህ ጋር 8 አለ ቫላንስ ኤሌክትሮን ነው እየጨመረ ሄደ ማለት ነው ስለዚህ ቫላንስ ኤሌክትሮን across a period ምን ይሆናል ማለት ነው ኢንክሪዝ ያደርጋል ማለት ነው እዚህ ጋርም ተመልከቱ ሊቲየም ቤሪሊየም ቦሮን ካርበን ናይትሮጅን ኦክሲጅን ፎስፈረስ እና ኒየን ስታዩት 1 2 3 4 5 6 7 8 እያለ እየጨመረ ነው የሚሄደው ማለት ነው ፔሪዱ ግን the same ነው 2 ነው ፔሪዳቸው 2 ነው ፔሪዳቸው ፔሪድ እንግዲህ ከሼሉ ጋር እኩል ነው እዚህ ሁለት ሼል ነው ያለው እዚህም ሁለት ሼል ከነምበር ኦፍ ሼሉ ጋር ተመሳሳይ ስለሆነ ማለት ነው ኦኬ ሶ ከመጀመሪያው እንጀምርና አክሮስ ኤ ፔሪድ ሙቭ ስናደርግ አቶሚክ ሳይዝ ምን ይሆናል ሳይዙ ዲክሪዝ ያደርጋል ምንም ብዙ ዛዛታ ሳንገባ ሳይዙ ዲክሪዝ ያደርጋል ለምንድነው ካል እንደምታዩት ቫላንስ ኤሌክትሮን እየጨመረ ነው የሚሄደው ቫላንስ ኤሌክትሮን እየጨመረ ሄደ ማለት በኒውክሊየር ቻርጁ ወይም ባጭሩ በኒውክለሱ የመሳብ አቅሙ እየጨመረ ይመጣል ስለዚህ በተሳበ ቁጥር ሽሪንክ እያደረገ ይመጣል ሳይዙ ይቀንሳል ማለት ነው ስለዚህ from left to right in a given period nuclear charge or atomic number progressively increase by 1 for every succeeding element however increasing the number of valence electron is being added to the same shell this results an increase in effective nuclear charge ምን ይሆናል ኢንክሪዝ ያደርጋል አቶሚክ ሳይዙ ግን ምን ያደርጋል ዲክሪዝ ነው የሚያደርገው ማለት ነው ዲክሪዝ ነው የሚያደርገው ሳይዙ ምክንያቱም ውጭ ላይ ያለችው ኤሌክትሮኗ እየጨመረች በመጣች ቁጥር ምንድነው የሚባለው በኒውክለሱ የመሳብ አቅሙን እያለ ይመጣል እየቀነሰ ይመጣል ማለት ነው አሜን እየጨመረ ይመጣል ማለት ነው ከዛ ሼሪንግ ያደርጋል ማለት ነው ሌላው ደግሞ አዮናይዜሽን ኤነርጂ ነው አዮናይዜሽን ኤነርጂ አክሮስ ኤ ፔሪድ ምን ሊሆን ይችላል አዮናይዜሽን ኤነርጂ እንግዲህ አውተር ሞስት ኤሌክትሮኗን ሉዝ የማድረግ ነው ስለዚህ እንግዲህ ከሌፍት ወደ ራይት በመንሄድበት ጊዜ በአንድ እየጨመረ ነው የሚሄድ መጨረሻ ላይ ያለው ኤሌክትሮን ስለዚህ እሱን ሉዝ ለማድረግ ኢነርጂችን እየጨመረ ለምሳሌ መጀመሪያው ግሩፕ ላይ በመጀመሪያው ግሩፕ ላይ አንድ ነው ያለው ሁለተኛው ግሩፕ ላይ 2 2 ሶስተኛው 3 3 ስለዚህ አንድን ኤሌክትሮን ሉዝ ለማድረግና ሁለት ኤሌክትሮን ሉዝ ለማድረግ ከፍተኛ ኢነርጂ የሚጠይቀው ማን ነው ሁለትን ሉዝ ማድረግ ከዛ ሶስትን ሉዝ ማድረግ ደግሞ የበለጠ ከፍተኛ ኢነርጂ እየጠየቀ ይመጣል ማለት ነው so two factors account for the general trend in ionization energy across a given period these are the nuclear charge and atomic size ስለዚህ እነዚህ ፋክተሮች አሉ ግን ይጨምራል ይቀንሳል የሚለው ነገር እዚህ ላይ አላስቀመጠው አሁንም አዮናይዜሽን ኤነርጂ አክሮስ ኤ ፔሪድ ኢንክሪዝ ነው የሚያደርገው ማለት ነው ኤሌክትሮን አፊኒቲ ደግሞ የአዮናይዜሽን ኤነርጂ ምንድነው ተቃራኒ ነው ስለዚህ across a period from left to right electron affinity increase due to an increase in effective nuclear charge increase ነው የሚያደርገው affinity ባጭሩ ኔጌቲቭ ቻርጅ የመሆን ወይም ባጭሩ ምን ማድረግ ነው ኤሌክትሮንን ጌን የማድረግ አሁን ከሌፍት ወደ ራይት ስትሄዱ ነን ሜታሊክ ካራክተር እየጨመረ ነው የሚሄደው ነን ሜታሊክ ካራክተር ስለዚህ ኤሌክትሮን አፊኒቲ ደግሞ ከዛ ጋር ዳይሬክት የሆነ ሪሌሽንሺፕ ስላለው ምን ይሆናል ማለት ነው ይጨምራል ማለት ነው አራተኛ ኤሌክትሮኔጋቲቪቲ ምን ይሆናል across a period gradual change in the nuclear charge and atomic size determines the trend in the electronegativity of the element ይለናል ስለዚህ ኤሌክትሮኔጋቲቪቲ across a period ምን ይሆናል ኢንክሪዝ እያደረገ ይመጣል ማለት ነው ኤሌክትሮኔጋቲቪቲ ሜታሊክ ካራክተር ደግሞ ዲክሪዝ እያደረገ ነው የሚመጣው from left to right in a period metallic character of the element decrease ያደርጋል ምክንያቱም የሜታል የመሆን ባህሪ እየቀነሰ ወደ ነን ሜታሊክ ካራክተር ምን እያለ ይሄዳል ማለት ነው እየጨመረ ይመጣል ማለት ነው እዚህ ጋር ስለዚህ እዚህ ጋር ሜታሊክ ካራክተር እንዴት ነው የምናየው መጀመሪያ ሜታል ነው የምናገኘው ለምሳሌ ሶዲየም ማግኒዚየም አልሙኒየም አለ መሃል ላይ ሜታል ወይድ አለ በሁለቱ መካከል ለምሳሌ ሲሊካን አለ ከዛ ነን ሜታል እናገኛለን ስለዚህ ከሜታል ወደ ነን ሜታልነት እየተቀየረ ስለሆነ ሜታሊክ ካራክተር ዲክሪዝ እያደረገ ይመጣል እንላለን ማለት ነው ዚን ቀጥለን የምናገኘው ሜን ቶፒክ ደግሞ አድቫንቴጅ ኦፍ ፔሪዮዲክ ክላሲፊኬሽን የሚል ነገር አለን ስለዚህ የፔሪዮዲክ ክላሲፊኬሽን አድቫንቴጅ ወይም ጠቀሜታ ምንድነው
ሶ ጋይስ እንግዲህ የቶፒክ የመጨረሻ ቶፒካችን ነው። የዚህ ዩኒት የመጨረሻ ቶፒክ ነው። አድቫንቴጅ ኦፍ ፔሪዮዲክ ክላሲፊኬሽን የሚለው ማለት ነው። እንግዲህ the main advantage of using periodic tables are below ወደ ስንት የሚደርሱ አድቫንቴጆች አሉ? ወደ 3 የሚደርሱ አድቫንቴጆች አሉ ማለት ነው። የመጀመሪያው the periodic table is useful for predicting the formula of compounds የሆነን ኮምፓውንድ ፎርሙላ ፕሬዲክት ለማድረግ ይጠቅመናል። and the element in the given group forms a compound with the same atomic ratio ይለናል ማለት ነው። ስለዚህ የመጀመሪያው ዋና ጠቀሜታ ምንድነው? ፔሪዮዲክ ቴብል የሚጠቅመን የኮምፓውንድ ፎርሙላ ፕሬዲክት ለማድረግ ነው። ሁለተኛ ደግሞ ፔሪዮዲክ ቴብል is useful for predicting the physical and chemical property of the element እንግዲህ የተለያዩ ኤሌመንቶች በፔሪዮዲክ ቴብል አሉን። እነሱን ኤሌመንቶች ፊዚካል እና ኬሚካል ፕሮፐርቲያቸውን ፕሬዲክት ለማድረግ በቀላሉ ይጠቅመናል ማለት ነው። ለምሳሌ ራዲየም is a rare and radioactive element and therefore difficult to handle in many experiments ስለዚህ በተለያዩ ኤክስፐሪመንቶች ሃንድል ለማድረግ ዲፊካልት ነው። ስለዚህ ያወቅነው ደግሞ ፔሪዮዲክ ቴብልን በመጠቀም ነው ማለት ነው። ስለዚህ ፊዚካል እና ኬሚካል ፕሮፐርቲ ፕሬዲክት ለማድረግ የመጨረሻውና ሶስተኛው ደግሞ periodic table is also useful for predicting the behavior of many compounds የተለያዩ ኮምፓውንዶችን behavior ፕሬዲክት ለማድረግ ይጠቅመናል ይለናል ማለት ነው። ስለዚህ እነዚህ ጠቀሜታዎች ናቸው ማለት ነው። ከዛ በተጨማሪ እዚህ ላይ እንግዲህ ምኑን በማንበብ እዚህ ላይ for example elements the important information indicated below ይልና ሶ ኢምፖርታንት ኢንፎርሜሽን የምንላቸው እንግዲህ እዚህ ላይ ተጠቅሰዋል። 1 2 3 ሶስት ነገሮች አሉ። የመጀመሪያው read the name, simple, atomic number and atomic mass እነዚህን ነገሮች ማንበብ እንችላለን። then deduce the number of proton and electron ኤሌክትሪክ ኮንፊግሬሽኑንም ማወቅ እንችላለን። ካራክተሩን ወይም behavior of the metal and metalloid እንዲሁም nature ወይም property of the oxide ሲምፕሊ ምኑን ማለት ነው ኦክሳይድ ስንል ምኑን ኮምፓውንድን ማለት ነው። የኮምፓውንድን ኔቸር ወይም ፕሮፐርቲ በቀላሉ ማወቅ እንችላለን ወይም ዲዱስ ማድረግ እንችላለን ማለት ነው። so based on the information in 1 and 2 የአንደኛውና ሁለተኛውን ፕሮፐርቲ በመጠቀም ደግሞ ምን እናደርጋለን ይለናል። ስለዚህ የመጀመሪያውና ሁለተኛውን ኢንፎርሜሽን በመጠቀም ምኑን ስቴት ማድረግ እንችላለን? ፔሪዮዲክ ነምበሩን፣ ግሩፕ ነምበሩን and ብሎኩን ማለት ኤስ ፒ ዲ ኤፍ የሚሉ እነዚህን ኦርቢታል የሚባሉ ነገሮችን ዲተርማይን ማድረግ እንችላለን ማለት ነው። ስለዚህ ይሄ አጠቃላይ ምኑ ነው ማለት ነው? ጠቀሜታው ነው ማለት ነው። ወይም የፔሪዮዲክ ቴብል እዚህ ላይ የተጠቀሰው አድቫንቴጅ ኦፍ ፔሪዮዲክ ክላሲፊኬሽን ወይም ፔሪዮድን ክላሲፋይ ማድረግ ወይም ኤሌመንቶችን ክላሲፋይ ማድረግ ጠቀሜታዎች እነዚህን ይመስላሉ ማለት ነው። ስለዚህ አጠቃላይ እንግዲህ የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባባይ